እንግዲህ ውድ የደሞ አዲስ ተመልካቾች ወደ አራተኛው የእግቱ ሰው ልንሄድ ነው። አሁንም የምትነግረኝን መንገድ ብቻ ነው ለእናንተ። ወይ ማን ልላክ? አሁን ራሄልን የምትልክልኝ? ባለፈው የተወዳደረችበትን ላስታውስ። እሺ። የፍቅር አዲስ ነቃ ጥበብ አራዳ የሚለውንና የእጅጋየሁ ሽባባው የጂጂን ባለዋሽንቱን ነበር የተጫወተችልን። ዛሬ ደግሞ በህብስት ጥሩነህ ተጣልተናል ወይ በሚለው ታዝናናናለች። ለእኔና ለአንቺ በጣም ጥሩ መልእክት ነው። ሰምተኑ እንነጋገርበታለን። አዎ መልካም። እንደፈለግኩት አልነበረም ማለት እኔ በደንብ ፐርፎርም አላደረግኩም። ትሬኒንግ ሳረግ ይሻል ነበር ይመስለኛል። እዚህ ጋር ፍርሃት ምናምን ተደማምሮ ብዙ አልተጫወትኩም እና ለሁለተኛ ዙር በደንብ እንድዘጋጅ ጥንካሬ ሆኖኛል። እነዛ ስህተቶችን በደንብ ዳኝነቱ ጋር ነው የማውቀው። የሽን ስለነበር እሷ ብትደርሰኝ ብዬ አስቤ ነበረ። ከዛ ግን እግቱ መቼ መረጠችኝ? አንድ ሰው ብቻ ስለሆነ የመረጠኝ ያው እግቱ ጋር ነው የሆንኩት። በቃ በብቸኝነት ሰጃ የነፃነትንና የህብስትን መረጠችልኝ። ቆንጆ ስራ ነው የመረጠችልኝ። ብዙ አስተያየቶችን ተነግረኛለች። ከጠበኳት በላይ ሆና ነው ያገኘኋት። በጣም ጎበዝ ነች። በአንድ የሆነ በቃ ጆሮዬን የለወጠች ማለት እችላለሁ። ጎበዝ ባልሆንም ግን የሆነ ነገር አስተዋጽኦ ፈጥራልኛለች ለኔ። ዜማ የምረዳበት መንገድ የነበረው ዝም ብሎ ጀስት ሰማዋለሁ ዘፈኑን ዝም ብሎ መዝፈን ማለት በተለምዶ አለ አይደል? እሷ ግን እያንዳንዱን ከርቦቿን ምኑን በቃ በደንብ ትኩረት እንድሰጥ አድርጋ ነው ያለማመደችኝ። እና ስታለማመደኝም አብራ እየዘፈነች ነው። አንዳንድ ሰው አይ እዚህ ጋ አያምርም ትንሽ እስኪ ያስተካክዩ ምናምን ነገር ሊልሽ ይችላል። ያ ነገር ላይገባኝ ይችላል። ዝም ብዬ ይታገላለሁ። ግን ሞር በሚቀል መንገድ ነው የምታስረዳኝ ነበር። አሁን ምናምን የሆነ እንትን እያለች በደንብ እንዲገባኝ አድርጋ ነበር የምታስረዳኝ። ና በቃ በጣም አሪፍ ልጅ ነች። በደንብም ነው ሁለተኛ ዙሩን እያጠናን ያለ ነው። በጣም ቆንጆ እየሰራ ነው። ቆንጆ ነገር ነው የመረጠችልኝ። ቆንጆም አድርጌ ሰርቼዋለሁ ብዬ አስባለሁ። እስኪ ዋና ውድድሩ ቀን ደግሞ እናያለን። ግን እስካሁን ሬርሱ በጣም ቆንጆ ነበር እየሰራ ነው የነበረው። አሁን ያለችበት ሁኔታ ውጤት ቢመጣም ባይመጣም እሱ ላይ አይደለም የኔ ሀሳብ። ራሄል የተነሳችበት አነሳስ ስለማቀው ነው ማለት ነው። ምንም ይሁን የሙያ ለውጥ ራሱ ከመጣች ያ ራሱ ውጤት ነው፣ ስኬት ነው ብዬ ማስበው። ለእኔ ግን እስከ መጨረሻው አሪፍ ነገር ይዛ እንደምትወዳደር ጥሩ ነገር እንደምታቀርብ ተስፋ አድርጋለሁ። ይህን ነገር ባታቋርጥ በቃ እንድቀጥልበትና የተሻለ ቦታ ደርሳ በቃ ለሰው ትምህርት እንድሰጥ በቃ እንደዛ ነው የምመኝላት። ودشالو مالت من كبدال قالو على الدفر يالو
بعدم زرب مولون عملو عندما جمريا من نوزاري وادش علو مالت قرب فقري تتعلتنا لوي تتعلتنا تتعلتنا لوي تتعلتنا تبقى يا لب قفه زقاني اتنكرن يمسي تتهاتر تتهال ما كل ما متون رستهال من هلا بتبقوا بقلها دسي لا تتنكرن سمره تتعلتنا لوي تتعلتنا تتعلتنا لوي تتعلتنا تتعلتنا لوي تتعلتنا لوي تتعلتنا لوي تتعلتنا نورن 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 سنواد عبرن سنقوي سنقوي سنلا مد ودش علو مالت مني كبدا القلو على الدفد يعلو بادم سرب مولو نعملو نورن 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 سن واد عبرن سنقوي سنقوي سن لامد ودش علو مالت مني كبدا القلو على الدفد يعلو بادم سرب مولو نعملو تمريا ومن نوزاري وادش علو مالت قرب فقري تتعلتنا لوي تتعلتنا تتعلتنا لوي تتعلتنا قفاتو راقيك مصر زميتا وقالمنا وفكر عندني ما كل ما متون رستها من على بيت نقرأ وبقلها دسي لا تتردس سماه تتعلتنا لوي تتعلتنا تتعلتنا لوي تتعلتنا ما ودري بتلام يندتنتو من على بيت سما يجمتو يعني بما لوس قالين ودي تدرس كو فكرهن تتعلتنا لوي تتعلتنا تتعلتنا لوي تتعلتنا ستامري اتام لا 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 ትንሽ መግቢያ መግቢያዎቹ ላይ ስተቶች አይቻሉ እሱም ይመስለኛል ትንሽ ወይ ፍርሃት እናስፈራለን እንዴ ዛሬ የሽናኔ እንዴ ነው ምንም ፈገጋ አንልም አይ ስራው ጋር ስለሆነ ፎከስ ብታደርገው ትሳሳታለህ አስበው ስገባ ያሳስታል እንጂ በጣም አሪፍ ነው እኔ ደስ ብሎኛል ላብሶ ከለርሽ ሲያምር ከለርሽ ለእኔ ደስ ብሎኛል ዘፈን ምርጫሽም በጣም አሪፍ እሺ ራሂል ትንሽ ቆንጆ ነው የምትጫወቹ ማለት እንዳለው ያሪ ከለር ጥሩ ከለር ነው ያለሽ ግን አቅም ይሄኛውን በጣም አቅም ይፈትሽ አይነት ነገር ነው እና ትንሽ ክትልትል ክትልትል ይላል ሀረጎቹ ራሱም ይከታተሉ ናቸው እሱ ትንሽ ትንፋሽ ይፈልጋል ያ ነገር እጥረት አይቻለሁ ማይኩ ላንቺ ተጨምሯል ለሌሎቹ በጣም ሲበዛ ነበር ላንቺ ደግሞ በጣም ይሄ ማለት ምንድነው ያ አቅም ውስንነት አለ ማለት ነው ሶ ሞር ብሪዚንግ ላይ ብትሰሪ በጣም ጥሩ ነው ብዬ አስባለሁ
ريلي እኔ ደሞ ያየውብሽ አንድ ሪትም ስፔሻል የሆነ ቦታ ላይ ስትገቢ ታውቆሻል እሺ ከዛ ይሄ ፓወር አጠቃቀም ያክስ ሚሎለ ስለአሁን የተጨቃጨቀንበት ነገር ደግመሽዋል ከዛ ደሞ ቆንጆ ማርገሽም ያለፍሽዋል የሚቀጥለው ላይ እነዚህ ነገሮች ላይ አስተካክለሽ መምጣት ማለት እንዳያችሁት እንግዲህ እስካሁን ያቀረበቻቸው ልጆች ሰምተናል ቀሪዎቹን ከማይታችን በፊት የተወሰኑ ምልክቶችን አዳምጠንና ሰምተን እንመለሳለን ከዛ በኋላ ከቴዲ ጋር ዛው ስቴጅ ላይ እንገናኛለን።